የጎንደር ከተማ ህዝብ ከመቼውም ጊዜ በላይ ብቁ አስተዳደር የሚያስፈልገው ጊዜ ላይ ቢገኝም ጎንደር ከተማ ግን ከንቲባ የላትም የሚል ቅሬታ ተነስቷል። እንኳንስ የሌላ አካባቢ ሰው የራሷ የጎንደር ተወላጅ ሆነ ዲያስፖራ እንኳን ወደ ጎንደር መሄድ እየሰጋ እንደሆነና ሌሎችም እጅግ በጣም አሳሳቢ ጉዳዮች መኖራቸውም ተነግሯል። ጎንደር አሁን ካለችበት አደገኛ ችግር የተነሳ የሚያስፈልጋት በሚኒስትር ደረጃ የሚያስብ ከንቲባ ነው እስከመባል ድረስ ያደረሰውን ስር የሰደደ አሳሳቢ ጉዳይና የተነሱ የመፍትሄ ሐሳቦችን በስፋት የምንመለከት ይሆናል። ለተቋሚ ፓርቲ አባላት ይሰጣል ተብሎ በሚጠበቀው ሹመት ዙሪያ የብልጽግና አመራሮች ሽኩቻ ውስጥ ገብተዋል እየተባለ ነው። ሽኩቻው የተፈጠረው ደግሞ በኦሮሞ ብልጽግናና በአማራ ብልጽግና መካከል እንደሆነ ተሿሚው የተቋሚ ፓርቲ አባሉም የኢዜማ ሰው ስለመሆናቸው ተነግሯል። ይህንን አስመልክቶ ልዩ መረጃችን ዝርዝር አለው። በአፋርና አማራ ክልሎች የመጀመሪያ ዙር የምግብ እርዳታ ተሰራጭቷል መባሉን አስመልክቶም ተጨማሪ የምንላችሁ ይኖረናል። ጤና ይስጥልን የኢትዮታይምስ ቤተሰቦች፣ ቀደም ሲል በአርዕስተ ዜና ያነሳናቸውንና ሌሎች በዝርዝር የምንመለከታቸው ጉዳዮችን በልዩ መረጃችን ይዘናል። አብራችሁን ስላላችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ ማድረግ የደወል ምልክቱን መጫን አትዘንጉ። ይህ ኢትዮታይምስ ነው። ብሔራዊ ባንክ የብድር ገደብ ላይ ማሻሻያ አደረገ። የኢትዮጵያ ብሔራዊ ባንክ በቅርቡ ከብድር አቅርቦት ጋር በተያያዘ የጣለውን እገዳ ማሻሻያ ማድረጉን አስታውቋል። በማሻሻያው ባንኮች 5 የብድር አይነቶችን መፍቀድ እንደሚችሉ አሳውቋል። እነዚህም ባንኮች የሰጡትን ብድር ለማስመለስ፣ ሐራጅ ያወጧቸውን ንብረቶች ለመግዛት ለሚጠይቁ ገዢዎች ስለሚሰጥ ብድር፣ በሁለተኛና በሶስተኛ ወገን መካከል የሚደረግ ግብይትና ለባንክ ሰራተኞች ስለሚሰጥ አስቸኳይ ብድር ነው። እንዲሁም ቅድመ ሁኔታዎችን አሟልተው መኖሪያ ቤት ለመግዛት ወይንም ለመገንባት ከታመነባቸው ጥያቄዎች ስለሚሰጥ ብድር፣ ከጸደቁ ድርጅቶችና ከተቋም ሰራተኞች ለሚቀርቡ የብድር ጥያቄዎች፣ እንዲሁም በጎንደር አካባቢ ለሚገኙ የሰሊጥ አምራች ብድር ጥያቄዎች ላይ ማሻሻያዎች መደረጉን ከኢትዮጵያ ንግድ ባንክ የተገኘው መረጃ ያመለክታል። የዓለም ምግብ ፕሮግራም በአማራና አፋር ክልሎች የመጀመሪያ ዙር የምግብ እርዳታ ማድረሱን አስታወቀ። የዓለም ምግብ ፕሮግራም WFP በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በአፋርና አማራ ክልሎች ለሚገኙ ተፈናቃዮች የመጀመሪያ ዙር እርዳታ ማዳረሱን አስታውቋል። WFP በግጭቱ ምክንያት እርዳታዎችን ማዳረስ ያልቻለባቸው ቦታዎች ቢኖሩም 2200 ሜትሪክ ቶን የሚገመት የምግብ እርዳታ ወደ ዋግምራና ሰሜን ወሎ ዞኖች ለማዳረስ ተችሏል ብሏል። በመጀመሪያው ዙር የእርዳታ ስርጭት 210,000 ሰዎች ለመርዳት እንደተቻለም ድርጅቱ ገልጿል። በአፋር ክልል 80,000 ሰዎች እርዳታ አግኝተዋል ያለው WFP ካለው የችግሩ መጠን አንጻር በቀጣይ ዙር የሚረዱ ዜጎች ቁጥር ወደ 500,000 ሊያሻቀብ እንደሚችልም አስታውቋል። እንደ ፈረንጆቹ ከነሐሴ 15 ወዲህ በአማራና አፋር ክልሎች ለሚገኙ 300,000 ተፈናቃዮች የሰብአዊ እርዳታ መዳረሱንም ነው የገለጸው። ለትግራይ ክልል የሚደረገው እርዳታ በተለያዩ እንቅፋቶች የሰብአዊ እርዳታ ሰጪ ድርጅቶች እንደፈለጉ መንቀሳቀስ ባለመቻላቸው ምክንያት ወደ ኋላ ቀርቷልም ብሏል። ፕሮግራሙ ከግንቦት 27 ወዲህ ከሰሜን ምዕራብና ደቡብ ትግራይ ተፈናቅለው በትግራይ ክልል ለሚገኙ ከ2.4 ሚሊዮን በላይ ተፈናቃዮች እርዳታ ማዳረሱንም ገልጿል። እድሜያቸው ከ5 ዓመት በታች የሆኑ 200,000 ህጻናት እንዲሁም እድሜያቸው ከ39 እስከ 71 የሆኑ ነፍሰ ጡርና አጥቢ እናቶች የተመጣጠነ የምግብ እርዳታን ካገኙ የትግራይ ክልል ተፈናቃዮች መካከል የሚጠቀሱ ናቸውም ብሏል። የፕሮግራሙ የምስራቅ አፍሪካ ዳይሬክተር ሚካኤል ዱንፎርድ ሪፖርቶች እንደሚያመላክቱት ከሆነ ባለው ሁኔታ በርካታ ቤተሰቦች ከቤታቸው እየሸሹ በመሆናቸው በሶስቱም ክልሎች ያለው የምግብ እጥረት ሁኔታ እየጨመረ ነው ሲሉ ተናግረዋል። በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ እስካሁን በአማራና አፋር ክልል ብቻ 1.7 ሚሊዮን ዜጎች ለረሃብ ሊጋለጡ በሚችሉበት ደረጃ ላይ የደረሱ መሆናቸው እንዲሁም 840,000 ማለትም 700,000 በአማራ ክልልና 140,000 በአፋር ክልል የሚሆኑ መፈናቀላቸውንም ፕሮግራሙ መንግስትን ዋቢ በማድረግ ያወጣው መረጃ ይጠቁማል። እንደ ድርጅቱ ገለጻ ከሆነ በትግራይ በአፋርና በአማራ ክልሎች 7 ሚሊዮን ዜጎች የረሃብ አደጋ እንዳያጋጥማቸው የአስቸኳይ ድጋፍ በማድረግ ላይ ይገኛል። አሁን ላይ በኢትዮጵያ 13.6 ሚሊዮን ዜጎች የአስቸኳይ ምግብ ድጋፍን እንደሚፈልጉ ድርጅቱ WFP ከሶስት ሳምንታት በፊት ባወጣው መግለጫ ማስታወቁ ይታወሳል። የሰሜን ኢትዮጵያ ግጭትን ጨምሮ በተለያዩ ምክንያቶች ለተፈናቀሉ ዜጎችን ለመርዳት 428 ሚሊዮን ዶላር እንደሚያስፈልገው የገለጸው ድርጅቱ የዓለም አቀፉ ማህበረሰብ ድጋፍ እንዲያደርግለትም ጠይቋል።
ጎንደር ከተማ ልዩ ትኩረት ያስፈልጋታል ብሏል የአማራ አክቲቪስቱ ጌታቸው ሽፈራው። ጌታቸው በማህበራዊ ገጹ ላይ ባሰፈረው ጽሑፍ ጎንደር ከተማ ከንቲባ የላትም፣ የጎንደር ከተማ ህዝብ ደግሞ ከመቼውም ጊዜ በላይ ብቁ አስተዳደር ያስፈልገዋል ብሏል። የማህበረሰብ አንቂው ጌታቸው ሽፈራው ይህንን አስመልክቶ ያሰፈረው ሐሳብ የሚከተለውን ይመስላል። የጎንደር ህፃናትና እናቶች ታፍነው ተወስደው ሚሊዮን ብሮች ይጠየቃሉ፣ ገንዘብ ከፍለውም ይገደላሉ። ጎንደር በኢኮኖሚ የደረሰባት ውድቀትን በዚህ ጽሑፍ ዘርዝሬ ስለማልጨርሰው ለሌላ ጊዜ አስተላልፌዋለሁ። ጎንደር ልዩ ትኩረት የሚያስፈልጋት ከተማ ነች። ለምን የሚለውን እነሆ። አንደኛ፣ ጎንደር 200 ዓመታትን የኢትዮጵያ ዋና ከተማ ሆና አገልግላለች። በተለይ ባለፉት 30 ዓመታት ግን ይህን ግዙፍ ታሪኳን ያንቋሸሸ የካድሬ ኔትወርክ ወደ ተራ ከተማነት ቀይሯታል። ጎንደር አሁንም እነበረከት ስምኦን በሰሩት መዋቅርና ኢመደበኛ አደረጃጀት የምትሰቃይ ከተማ ሆናለች። 10 ብር ተገዝቶ የመጣ ብሎኬት ጎንደር ላይ ለመውረድ 5 ብርና ከዛ በላይ ያስከፍሉታል። በዚህ ክፍያ ኪሳራ ስለሚገጥማቸው አሸዋ ላይ ገልብጠው ከመሰባበር የተረፈውን የሚጠቀሙ ገንቢዎች ብዙ ናቸው። ቀደም ሲል ከኖረበት ቤት አዲስ ወደ ተከራየው ቤት አንድ አሮጌውን በር የሚወስድ ምስኪን ከግቢው በር እስከ ቤቱ በር ለማድረስ ቢያንስ 1000 ብር ይጠየቃል። እኔው ነኝ ማወርዶ ማለት አይችልም። ራሱ አውርዶ ወደ ቤት ካስገባው ደግሞ ሳይሰሩ ገንዘቡን ይከፍላቸዋል። እኔ ላውርደው እከፍላችኋለሁ ይላል። ጎንደር ስራ በሌላቸው ወጣቶች የማለፊያ የኮቴ የሚከፈልባት ከተማ ነች። በዚህ ምክንያት ባለሀብቱ እየተሰደደ ነው። ይህ የሆነው በስራ አጥነት ነው። ሁለተኛ፣ ጎንደር በታሪኳ ብቻ ሳይሆን በጂኦፖለቲካውም ልዩ ትኩረት የሚያስፈልጋት ከተማ ነች። ከየትኛውም የኢትዮጵያ ክፍል በሱዳን፣ ሊቢያ፣ አውሮፓ የሚዘረጋው ህገ ወጥነት ማለፊያ ሆናለች። ከሰሜን ሱዳን ወደ ተለያየ የኢትዮጵያ ክፍል የሚሄደው መሳሪያ ዝውውር ማለፊያ ነች። ወደ ሊቢያና አውሮፓ የሚሄደው የሰው ዝውውር መተላለፊያ ነች። ትህነግ ከሚፈነጭበት ትግራይ፣ ከኤርትራና ከሱዳን የሚነሱ ጉዳዮች ወደ መሀል የሚያልፉት በጎንደር በኩል ነው። ጎንደር ላይ የጥይት ተኩስ የሚበዛው እንዲሁ አይደለም፣ የመሳሪያው ነጋዴ ነው። ከቅርብ ጊዜ ወዲህ ጎንደርን ከቱሪስቶች ይልቅ የመሳሪያ አዘዋዋሪዎች ይበዙባታል። ጎንደር የዚህ ሁሉ መተላለፊያ እንደመሆኗ ግን በጸጥታም በፖለቲካም በሌላውም የሚመጥናት ትኩረት አላገኘችም። ካሁን በኋላ ይህ ልምድ ከቀጠለ ጎንደር ብቻ ሳትሆን የአማራ ክልልም ኢትዮጵያም ላይ የተባባሱ ችግሮች ይከሰታሉ። ህገ ወጥ የጦር መሳሪያው እንደ ጉድ እያለፈ ከትግራይና ከሱዳን ኃይል እየተላለፈ አማራ ክልልም ኢትዮጵያም ላይ መልካም ነገር አይጠበቅም። ጎንደር ላይ እነዚህን ችግሮች በሚያቆም መልኩ ትኩረት አላገኘችም። ሶስተኛ፣ ጎንደር የአምስት ትልልቅ ዞኖች ማዕከል ነች። ቋራ፣ አርማጭሆ፣ መተማ፣ ወልቃይት ጠገዴ፣ ጠለምትን የመሳሰሉ ለጸጥታ ትኩረት የሚሹ አካባቢዎች ማዕከል ነች። እነዚህ አካባቢዎች ለጠላት መተላለፊያ መሆን እድል አላቸው። ትህነግን ጨምሮ ሌላው ቅጥረኛውን የሚልከው በእነዚህ አካባቢዎች አሳልፎ ነው። ጎንደር ትኩረት ብታገኝ ከአምስቱም ዞኖች ጋር ቅንጅት ፈጥሮ ችግሮቹን በየአካባቢው ማስቀረት ይቻላል። ይህ ባይሆን ጎንደር ላይ መገደብ ይቻላል። የአምስቱ ዞን ማዕከል የሆነችው ጎንደር ትኩረት ስላላገኘች ችግሩን መቅረፍ አልተቻለም። አራተኛ፣ ኢትዮጵያ ወደ ውጭ ከምትልካቸው ሰብሎች መካከል አብዛኛው የሚመረተው በጎንደር ቆላማ አካባቢዎች ነው። የቅባት እህሎች፣ ቅመማ ቅመም፣ ዕጣንና ሙጫ፣ የቁም እንስሳት ጥጥ ከቀለምት እስከ ቋራ ባለው ቀጠና በስፋት ይመረታሉ። የአርማጭሆ፣ የመተማና የወልቃይት ጠገዴ መሬቶች ከትህነግ ነጻ ከወጡ በኋላ የአማራ ብቻ ሳይሆን ሌሎች ባለሀብቶችም በስፋት መሳተፍ ጀምሯል። እነዚህን መሰረት አድርገው በክልሉ የቅባት ፋብሪካዎች ተተክለዋል። ይሁንና የእነዚህ አካባቢዎች ማዕከል የሆነችው ጎንደር ትኩረት በመነፈጓ እነዚህን ኢኮኖሚያዊ ጥቅሞች እንዳያደናቅፉ ያሰጋል። ጎንደር ሰላም ሳትሆን የቅባት እህልም ጥጥም ወደ ማዕከል መውሰድ ይከብዳል። ወልቃይት ጠገዴ ነጻ ከወጣ በኋላ ከአካባቢው በትንሹ 50 መኪና የቀንድ ከብት ወደ አዲስ አበባ ይላካል። መሰል አቅርቦት ለገዥና ሻጭ ብቻ ሳይሆን ለሀገር ገበያ ማረጋጊያ ትልቅ ሚና አለው። በቀጣይ ከሱዳን ጋር ሰላም ቢፈጠር፣ ከኤርትራ ጋር የተጀመረው ቢጠናከር አማራውም ኢትዮጵያም ብዙ ይጠቀማሉ። ይህ የሚሆነው ግን ማዕከል የሆነችው ጎንደር ጠንካራ አመራር ስታገኝና ትኩረት ሲሰጣት ነው። አሸባሪው ትህነግ ራሱን የመሰለ ሳተላይት አሸባሪ ቡድን ያቋቋመው ጎንደር ከተማ ጥግ ነው። ጎንደርና አካባቢውን የጽንፈኛ ቡድን ቤተ ሙከራ ለማድረግ ሞክሯል። በቅማንት ሕዝብ ስም የሚነግደውና የትህነግ የሽብር የሙከራ ፕሮጀክት የሆነው ቡድን የግብፅን ባንዲራ እያውለበለበ መከላከያን ያጠቃው ከጎንደር ቅርብ ርቀት የምትገኘው ጭልጋ ላይ ነው።
ይህ ቡድን ከአማራ አልፎ የኢትዮጵያ ሀገረ መንግስት ፈተና መሆኑን መከላከያ ሰራዊቱን በተደጋጋሚ በማጥቃት አስመስክሯል። በቅርቡ ከሱዳን ተህነግን ይዞት የገባው ይህ ቡድን ነው ጎንደር ትኩረት ስለማይሰጣት አካባቢው የእገታ ኢኮኖሚ መሞከሪያ ሆኗል። ተህነግና ግብራበሮቹ ንጹሃንን ያገቱ ለጦርነት ገንዘብ ማመንጫ አድርገውታል። ለኢትዮጵያ አንደኛው መውጫ የሆነው የጎንደር መተማ ሱዳን መስመር የሚዘጋው በዚህ ቡድን ምክንያት ነው። ከየትኛውም የኢትዮጵያ ክፍል የመጡ ሹፌሮች ተገድለዋል፣ ታግተዋል። በዚህ ምክንያት እንቅስቃሴ በተደጋጋሚ ተገድቧል። ጎንደር ጠንካራ አመራር ቢኖራት ለዞኖቹ ሰላም የሚተርፍ ስራ መስራት ይቻል ነበር። ስድስተኛ፣ ጎንደር በኢትዮጵያ የቱሪስት ማዕከል ነች። የቤተ መንግስት ሳይሆን የአብያተ መንግስታት ማዕከል ነች። በዓለም አብያተ መንግስታት በአንድ አካባቢ ከተገነባባቸው ከተሞች መካከል ትጠቀሳለች። የአፍሪካ መናገሻ ተብላ ትጠራለች። ከ400 ዓመታት በፊት ከንቲባ የነበራት ከተማ ነች። ከንቲባ ሲባል ደግሞ ዝም ብሎ በኔትወርክ የሚመጣ አይደለም። በታወቀ ጊዜ ለህዝብ አስተያየት ቀጠሮ ይዞ የህዝብን ድምፅ የሚሰማ ከንቲባና የከተማ አስተዳደር ስርዓት የነበራት ከተማ ነች። ጃንተከል ዋርካ እየተባለ የሚዘፈነው ለንግድና ቀጠሉ አይደለም፣ ለስርዓቱ ነው። በተቆረጠው ቀን ህዝብ ከንቲባውን የፈለገውን ጥያቄ ጠይቆ የፈለገውን አስተያየት ሰጥቶ የመሄድ መብት ነበረው። በሌላ ጊዜ መናገር የማይፈቀድለትን በዚያን ቀን ተናግሮ የመሄድ መብት ነበረው። ህዝብ የጎንደር ከንቲባ ልክ ልኩን ነግሮ የሚሄድበት ቀን ነበረው። ጎንደር እንደ ታሪኳ ጎዳናዋን ለመርገጥ የምታስፈራ ከተማ ነች። አሁን ግን ያቺ የኢትዮጵያ መናገሻ የነበረች ከተማ ፍየልና አህያ ከሰው ጋር የሚተራመስባት እንደ ገጠር ከተማ ቅጥ ያጣች ሆናለች። ጉልበታም በጉልበቱ የሚያድርባት ከተማ ሆናለች። ቱሪስቶቿ እንደ ድሮ አይበዙባትም። ቅርሶቿ እንደ ታሪካቸው አስተዋሽ አጥተዋል። ከውጭ የመጣ ተወላጇ ሳይቀር ወደ ጎንደር አትሂድ እየተባለ ከአዲስ አበባ ይመለሳል። ጎንደር በኢትዮጵያ እጅግ ብዛት ያለው ዳያስፖራ ያላት ከተማ ብትሆንም በአስተዳደር ችግር ልጆቿም እንዳያለሟት እንቅፋት ተፈጥሯል። ሰባተኛ፣ ጎንደር በሚሊዮን የሚቆጠር ህዝብ መኖሪያ ነች። በኢትዮጵያ በርካታ ህዝብ ከሚኖርባቸው ከተሞች መካከል ከአዲስ አበባ ቀጥላ ሁለተኛዋ ሳትሆን አትቀርም። በዚህ ልክ ግን ለጸጥታው ትኩረት አይሰጠውም። ጎንደርን ለቀው ወደ ሌላ አካባቢ ለመኖር የተገደዱ ሰዎች አሉ። ስምንተኛ፣ ጎንደር የፖለቲካ ማዕከልም ሆና አገልግላለች። በዚያ ክፉ ወቅት ስለ አማራ ብቻ ሳይሆን ስለ ኦሮሞ ወገን በአደባባይ የተጮኸባት ከተማ ነች። የእብሪተኛው ትህነግ አከርካሪ የተሰበረባት ከተማ ነች። ጎንደር ለምን ሰልፍ አልወጣችም የምትባለው በክፉ ወቅት የፖለቲካ ትኩሳት መለኪያ ሆና በማገልገሏ ነው። ይሁንና እስካሁን በመጣው ደካማ አመራር ከቀጠለ በአንድ ዕቃ ከእናቶች ሺህ ብር የሚጠይቀው ስራ አጥ፣ በርካታ መሳሪያ ያነገበው ወጣትና በርካታ ኢ መደበኛ አደረጃጀት የሚዞረው ወደ መንግስት እንደሚሆን ጥርጥር የለውም። እነ በረከት በየቦታው ያስቀመጡት መሳሪያና መሬት በመደለል የሚተዳደር ኢ መደበኛና ህገ ወጥ የከተማው አስተዳደር እየጎለመሰ የጸጥታ ችግር መሆኑ ይቀጥላል። ቀደም ሲል የተጠቀሱት ጎንደር ልዩ ትኩረት እንደሚያስፈልጋት የሚያሳዩ ጥቂት ምሳሌዎች ናቸው። እነዚህ ችግሮች በተለመደው የአመራር አደረጃጀት ሊፈቱ አይችሉም። የተለመደው አመራር ለጎንደር መፍትሄ ማምጣት አልቻለም። ለጎንደር ከንቲባ በሚኒስትር ደረጃ የሚታሰብ ሰው ያስፈልጋታል። የፌዴራልና የክልሉ ትኩረት ያስፈልጋታል። ቀሪው አመራርም ቢሆን በደንብ ታስቦበትና ተፈልጎ መደራጀት ይገባዋል። ህዝቡ አላስቸገረም። የሚያሰራው ይፈልጋል፣ የሚሰራለትም ይፈልጋል። እስካሁን በተለመደው መንገድ ይቀጥል ከተባለ ግን ችግሩ የጎንደር ብቻ አይሆንም፣ ለአማራ ክልልም ለኢትዮጵያም የሚተርፍ ይሆናል። ስለዚህ ለጎንደር ከተማ ልዩ ትኩረት ያስፈልጋታል። ትኩረቱ ግን ተጨማሪ ሰዎችን በማምጣት ብቻ የሚፈታ አይደለም። የመሬትና መሳሪያ ድለላ ውስጥ የተዘፈቀውን ኃይልም በማጥራት የከተማውን አመራር የሚመጥን በማድረግ ጭምር ነው። ይህ ካልሆነ ኢትዮጵያውያን በበጎ የሚያዩት አማራው መናገሻ የሚላት ጎንደር መጠቂያው ትሆናለች። ለተቃዋሚ ፓርቲ አባላት ይሰጣል ተብሎ በሚጠበቀው ሹመት ዙሪያ የብልጽግና አመራሮች ሽኩቻ ውስጥ ገብተዋል እየተባለ ነው። ሽኩቻው የተፈጠረው ደግሞ በኦሮሞ ብልጽግናና በአማራ ብልጽግና መካከል እንደሆነ ተሿሚው የተቃዋሚ ፓርቲ አባሉም የኢዜማ ሰው ስለመሆናቸው አንዳንድ መረጃዎች እየተሰራጩ ይገኛል። የኢትዮ 360 ሚዲያው ኤርሚያስ ለገሰ በፌስቡክ ገጹ ላይ ባጋራው ጽሁፍ እንደ አጥንት ቅንጥብጣቢ ሊወረወሩ የታሰቡ ስልጣኖች የውስጥ ድርጅት ማጉረምረም እንደፈጠሩ እየሰማን ነው ብሏል። ለምሳሌ ከኢዜማ
ይሾማል የተባለው አርክቴክት ኮታው ከኦህዴድ ብልጽግና ይቀነስ ወይንስ ከበአዴን ብልጽግና የሚለው ጥያቄ አስነስቷል የሚለው ኤርሚያስ የኦህዴዱ ብልጽግና አርክቴክቱ ቋንቋዬን ይናገር እንጂ ደማችን አንድ አይደለም ይያለች ነው። የበአዴኑ ብልጽግና ደግሞ ለይዜማ እንኳን ኮታ የለሰጥ ስሙም ያንገሸግሸኛል ይያለች ነው በማለት ማን ያሸንፍ ይሆን የሚል ጥያቄን አንስቷል። በሌላ በኩል በትላንትናው ዕለት የፌዴሬሽን ምክር ቤት አፈጉባኤ የተደረጉትን አቶ አገኘው ተሻገርን አስመልክቶ ኤርሚያስ አስተያየቱን ሰጥቷል። ያገኘው ተሻገር አጭር ዲስኩር ላይ ከ11 ጊዜ በላይ ህዝቦች መባሉ የብልጽግና አዲስ መንግስት ሪከርድ ሆኖ ተመዝግቧል ያለው ኤርሚያስ ህገ መንግስታችን የምትለው አገላለጥም የቫላንታይን ቀን የሚደረገውን የፍቅር ልውውጥ ጥቅሶች አስነቃለች ሲልም ሹፈት አዘል ሀሳቡን አንጸባርቋል። ኩማ ደመቅሳ የመከላከያ ሚኒስትርነቱን ለቆ የአዲስ አበባ ከንቲባ ሲሆን ዲስኩሩን ያዘጋጀለት ጓድ በረከት ስምኦን ነበር በማለትም ጭምር